ለአዲስ አበባ ነዋሪዎች ሰልፎች ተለምዷዊ ከሆነ ከራርመዋል። የትራንስፖርት ሰልፍ የዳቦ ረፋ የሸማቾች ወዘተረፈ የከተማዋ መለያ እስከመሆን ደርሰዋል። በእርግጥ መዲናዋ ላይ ሰው ብቻ ሳይሆን ተሽከርካሪዎችም በየነዳጅ ማደያ ጣቢያዎች ለረጅም ሰዓታት በተለይም የኤሌክትሮኒክስ ግብይት ስርዓት ተግባራዊ የተደረገ ሰሞን እጅጉን ይስተዋል ነበር። አሻምን በወቅቱ አሽከርካሪዎችንና ኢትዮ ቴሌኮምን አነጋግራ ዘገባ መስራቷ አይዘነጋም። ከተጀመረ ጥቂት ወራትን ያስቆጠረው የኤሌክትሮኒክስ ግብይት ምን ትርፋት አመጣ ስትል አሻም የነዳጅና ኢነርጂ ቁጥጥር ባለስልጣንን ጠይቃለች። ህገወጥ የነዳጅ ግብይት ከማድረግ አኳያ አስተዋጽኦ እንዳበረከተ የሚናገሩት በባለስልጣኑ የነዳጅ ውጤቶች ግብይት ስታንዳርድ ጥናትና ምርምር ዳይሬክተር ለሚሳት ሁሉ ወደ ኢትዮጵያ የሚገባውን ነዳጅ ለመቆጣጠር አስችሏል ባይ ናቸው። ምንድን ነው የተፈጠረው? በዚህ ሁለት ሶስት ወር ጊዜ ውስጥ የተለየ እንቅስቃሴ ልዩነት የለም። ሰው ይንቀሳቀሳል። መንገዱ አሁንም ቢዚ ነው። ስለዚህ ከዚሁ ከተማ በህገወጥ መንገድ ወደ ሌሎች አካባቢዎች የሚጫን ነዳጅ እንደነበረ ነው በፊትም መረጃው የነበረን። ያንን አስቀርቷል። እያንዳንዱ ነዳጅ ማደያ የተረከበውን ነዳጅ በዚህ ፕላትፎርም ብቻ ነው መሸጥ የሚጠበቅበት። ስለዚህ ሌላ መንገድ በጀሪካን በበርሚል ሌሊት የሚጭንበት ሁኔታ እየቀነሰ መጥቷል። ስለዚህ የነዳጅ አጠቃቀምንም መልክ እያስያዘው ይገኛል። ሌላው እንደምታዩት ነው፣ አሁን የነዳጅ ሰልፍ በየማደያው ብዙ አይታይም። እንደዚህ በተለይ ወር መጨረሻ ላይ እንደዚህ አይነት ነገሮች ይታያሉ። አሁን በዚህ መንገድ ከሆነ በኋላ ነዳጅም በየማደያው ይገኛል። ሌሎች ክልሎች ላይም ያስተዋለው ነው። ሐዋሳ፣ ጅጅጋ፣ አዳማ ትልልቅ ከተሞች ነዳጅ በከፍተኛ መጠን የነዳጅ ማደያ ላይ ሰልፍ የነበረባቸው እጥረት የነበረባቸው አሁን እነዚህ ጥረቶች እየተቃለሉና መልክ እየያዙ መጥተዋል። ይሄ በአይናችንም ያየናቸው ናቸው። አሻም ይህ የኤሌክትሮኒክስ ግብይት ከመጀመሩ አስቀድሞ በህገወጥ መልኩ ይንቀሳቀስ ነበር የተባለውን የነዳጅ መጠን በተመለከተ ለዳይሬክተሩ ጥያቄ አቅርባ ተከታዩን ምላሽ አግኝታለች። በተለይ እዚሁ አዲስ አበባ ላይ በተደረገው ግርድፍ ግምገማ እስከ 6% ድረስ የነዳጅ ፍጆታ ቅናሽ አሳይቷል የሚል ነው። አዲስ አበባ ላይ ከዚህ በፊት እስከ 1.4 ሚሊዮን ሊትር ቤንዚን በየቀኑ ይጫን ነበር። አሁን በእነዚህ ሁለት ወራት እስከ 800-900 ሺህ ሊትር ድረስ መውረዱ በየቀኑ ከሚጫን ማየት ይቻላል። ዳይሬክተሩ ለአሻም እንደነገሯት ህገወጥ የነዳጅ እንቅስቃሴን ለመግታት ከነዳጅ ማደያዎች እስከ አመላላሾች የተዘረጋ አዲስ የቁጥጥር ስርዓት ከሐምሌ 3 ቀን 2015 ዓ.ም ጀምሮ ትግበራ ላይ መዋሉን ዳይሬክተሩ ገልጸዋል። በተጨማሪ ወደ ስራ የገባ ሲስተም አለ። የፊውል ኦርደር ማኔጅመንት ሲስተም ይባላል። አንድ ነዳጅ ማደያ ነዳጅ ሲያዝ በዚህ የሲስተም ፕላትፎርም ተጠቅሞ ነው ነዳጅ ያዛል። እንደዚህ አንድ መኪና ወር 45000 ሊትር ናፍጣ ወር ቤንዚን ይምጣልኝ ይላል። ለኩባንያው ትእዛዝ ያስተላልፋል። ኩባንያው ደግሞ ወደ ነዳጅ አቅራቢ ድርጅት ያስተላልፍለታል። ነዳጅ አቅራቢ ድርጅት ወደ ጅቡቲ ይልክለታል። ከጅቡቲ ተጭኖ ሲነሳ ይሄ ነዳጅ በዚህ ታርጋ ቁጥር፣ በዚህ ሾፌር ስም፣ ሾፌሩ ስልክ ቁጥር አለው፣ ናሽናል አይዲ አለው፣ በዛ መሰረት ተነስተዋል ተብሎ ሁሉም ያያል። ልክ ሄዶ ያ ነዳጅ ማደያ ሲደርስ ደግሞ ፋይናሊ ባለማደያው ነው ኮንፊርሜሽን የሚሰጠው ደርሶኛል ብሎ በዛ በሲስተም ተጠቅሞ ኮንፊርም ያደርጋል እና ሳይክሉ ይጠናቀቃል ማለት ነው። እና ትእዛዝ ይሰጣል። ትእዛዙ ሄዶ ሂደቶችን አልፎ መጥቶ ነዳጁ እዛ ማደያ ሲደርስ ደረሰ ይባላል። ከዛ ከደረሰ ነዳጅ ደግሞ እሱን ይዘን ሽያጩ ደግሞ በየቀኑ ይመዘገባል በቴሌብር እና በሲቢኢ በሌሎች ፕላትፎርሞች። ያንን መሰረት አድርጎ በህገወጥ መንገድ የወጣ ነዳጅ ካለ ማግኘት ይቻላል።